እንዲሁም ከኢትዮጵያ ውጭ ያላችሁ ትውልደ ኢትዮጵያውያን በተለይ በአሜሪካና በአውሮፓ ያላችሁ ራሳችሁን ከኮቪድ-19 ቫይረስ መጠበቅ ያስፈልጋል። እንዲሁም ከቤት ውጭ ያው በስራ ምክንያት በተለያየ ስራ ምክንያት የምትሆኑ ሰዎችን ርቀታችሁን በመጠበቅ የዓለም ጤና ድርጅት በሚሰጣችሁ መስፈርት መሰረት ርቀታችንን ጠብቀን ማድረግ ያለብንን ያው እጃችንን በመታጠብ በተለያየ በምንነገረን በጤና ድርጅትም በሚሰጠን ምክሮችን እየተጠቀምን ራሳችንን መከላከል አለብን። እግዚአብሔር ከሁላችን ጋር ነው።